The Voice of America. ጠቅላይ ሚኒስትር አብይ አህመድ በካቢኔያቸው አዲስ ሽግሽግና የሥራ ምድብ አደረጉ። የመከላከያ ሚኒስትሩ አቶ ለማ መገርሳ ተነሱ። የፌደራል ጠቅላይ አቃቤ ሕግ አዳነች አበበ የአዲስ አበባ ምክትል ከንቲባ ሆነው ተሾሙ። በሌላ በኩል ሽግሽጉ ብዙ ሊደንቅና ሊያስገርም እንደማይገባ የአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስ መምህር ገለጹ። መለስካቸው አመሃ ዝርዝራለሁ። በመንግስት መገናኛ ብዙሃን ዛሬ በተቀዳሚ ዜናነት በተደጋጋሚ ሲነገር እንደተሰማ ጠቅላይ ሚኒስትር አብይ አህመድ ለ11 ሰዎች አዳዲስ ሹመት ሰጥተዋል። የአዲስ አበባ ከተማ ምክትል ከንቲባ ሆነው ለሁለት ዓመታት ያህል ያገለገሉት ኢንጂነር ታከለ ኡማ የማዕድንና ነዳጅ ሚኒስትር ሆነው ሲሾሙ በእርሳቸው ስፍራ የፌደራል ጠቅላይ አቃቤ ሕግ የነበሩት ወይዘሮ አዳነች አበበ ተተክተው የአዲስ አበባ ከተማ ምክትል ከንቲባ በመሆን ምክር ቤት አስቸኳይ ስብሰባ አድርጎ ቃለ መሃላ አስፈጽሟቸዋል። የቀድሞ የመከላከያ ሚኒስትር አቶ ለማ መገርሳ ተነስተው ዶክተር ከነዓ ያደታ የሀገር መከላከያ ሚኒስትር ሆነዋል። ባለፉት ጥቂት ዓመታት ምክትል ጠቅላይ አቃቤ ሕግነት ሲያገለግሉ የቆዩት ዶክተር ጌዲዮን ጢሞቴዎስም ጠቅላይ አቃቤ ሕግ ሆነው ተመርጠዋል። በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ የነበሩት አቶ ንጉሱ ጥላሁን የስራ ዕድል ፈጠራ ኮሚሽን ኮሚሽነር ሆነዋል። ሌሎችም ሹመቶች ተመርዝረዋል። የዛሬው የካቢኔ ሹመት በተመለከተ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነቶች መምህር ፕሮፌሰር ካሳሁን ብርሃኑን ጠይቄያቸው ነበር። በተለያዩ ጊዜያት የስራ ድልድል ምደባ ሲካሄድ ነበር። በተደጋጋሚ ሲካሄድ ነበር። ሶስት አንዱ ነው። 2010 ጀምሮ በሽግግር ጊዜ ውስጥ ነው የምንገኘው። በነዚህ ጊዜያት ውስጥ ለሁሉም የኃላፊነት ቦታዎች የበለጠ ተስማሚ የሚሆኑ ሰዎችን በአንድ ምደባ፣ በሁለት ጊዜ ምደባ ተጋሎ ማጠናቀቅ የሚቻል አይመስሉም። የታየ ለዚህ ቦታ እገሌ የበለጠ ይመጥናል እየተባለ የሚደረግ ነገር ነው። ተከታታይም ሌሎች ምደባዎች ሊደረጉ ይችላሉ፣ ወይም ተመሳሳይ እንደገና የሚመደብ ነገሮች ሊኖሩ ይችላሉ። እና ግን እንደዚህ ቶሎ ቶሎ ማድረጉና መለያየቱ ለራሳቸው ለተሸዋሚዎቹ ስራ አያስቸግርም? የኃላፊነት ስራን በቀጣይነት ለማካሄድ አንዳንድ ችግሮች ሊያጋጥሙ ይችላሉ። ነገር ግን ይሄ ይከተላል በሚል ደግሞ ለተወሰነ የኃላፊነት ቦታዎች የበለጠ ይመጥናል የሚባሉ ሰዎች በታሰቡ ቁጥር ይህንን ማድረጉ ደግሞ ጥቅም ያለው ይመስል። ምክንያቱም ቶሎ ቶሎ ለዋወጣችሁ እንባላለን ብሎ የበለጠ ይመስናል ገባል ከባሉ ሰዎችን ደግሞ በኃላፊነት አለማስተማረት በጎ ጎጆ ያለው እና ከዚ አንጻር ይህን ደጎ የምትከው የሚሻለው ማድረጉ ጠቃሚ ነው። አሁን በእርሷ አስተሳሰብ፣ በእርሷ አስተያየት ከኃላፊነታቸው ተነስተው ወደሌላ ኃላፊነት ያስተዛወሩም አሉ። በእነዚህ ሰዎች ላይ ነገም እንደዚህ ሊደርስብን ይችላል የሚል የስሜት መረበሻ አይፈጥርም? ሊፈጥር ይችላል፣ ግን መፍጠር የለበትም ነው የምለው። ምክንያቱም አሁን የተደረጉ አዲስ ምደባዎችን በምናየበት ጊዜ ገለል የመደረግ ነገር አላይም። ስለዚህ ይህንን ተከትሎ እስከ ኃላፊነት ላይ እስከቆዩበት ጊዜ ድረስ የሚጠበቅባቸውን ባለ አቅማቸው በሚቻለው ሁሉ ተግባራዊ ማድረግ ነው የሚጠበቁ። ለዚህ ያህል ጊዜ ምንም ነገር ለውጥ ሳይደረግ ትቆያላችሁ ተብለው አይደለም። በአንድ በኩል ስንመለከተው የጠቅላይ ሚኒስትሩን ስልጣን ፍጹም የሚያደርገው ይመስላል። እሳቸው በፈለጉ ጊዜ አንስቶ በፈለጉ ጊዜ ደግሞ የሚተኩ በፈለጉ ጊዜ የሚያስቀምጡ አይነት ነገር ያስመስላል የሚሉም ሰዎች አሉ። ምን አስተያየት አለው እርሱ? ከመጀመሪያ በተለይ የካቢኔ ኃላፊነቶችን በሚመለከት በፊትም ጀምሮ ይሄ ጠቅላይ ሚኒስትሩ ኃላፊነት ነው። በህዝብ ተወካዮች ምክር ቤት የተመረጡ ሰዎችን አቅርቦ ማጸደቅ ይጠበቃል። ይህ ከፊትም ጀምሮ ይሄ በጠቅላይ ሚኒስትሩ የኃላፊነት ስልጣን ስር የሚወርድ ጉዳይ ነው። ስለዚህ የሚባለው የአምባገነንነት ወይም ደግሞ የፌደራል ቆራጭነት መንፈስ አይደለም። ይሄ እንዲህ አይነት ነገር አለማድረግ ዲሞክራትን አያደርጋቸው አምባገነን አያደርግ። መስፈርቱ ይሄ መሆን አለበት እያለ በሚቻለው መጠን በኃላፊነት ስራ ላይ ምደባ ሲደረግ የሚመደቡበትን ተቋማት በስራ አፈጻጸም ላቆዳለው ደረጃ
ያደርሱ ይችላሉ ተብለው የሚታሰቡ ሰዎች በቅድመና ታይተው ቢመሰሩ ቀጣይነት ሊኖረው ይችላል። ይህ ስለተባለ ደግሞ ለምሳሌ ዛሬ ያልታዩ ጉዳዮች ያልታዩ ሰዎች የተሻለ ስራ አፈጻጸም ያስመዘግባሉ ተብሎ የሚታሰብበት ጊዜ እንቀማጥበት እንዲተለክል ነገር መኖር ያለበት አይመስልም። ጠቅላይ ሚኒስትሩ ይህንን ተግባር በመፈጸምና በመወሰን ኃላፊነትም መብቱም ስልጣኑም አላቸው። ግን ህዝቡ በዚህ ረገድ ምን አይነት ተሳትፎ ማድረግ ይጠበቅበታል? በቀጥታም ሆነ በተዘዋዋሪ መንገድ ህዝቡ በተወካዮቹ አማካኝነት አንዳንድ አስተያየቶች ሊሰጥ ይችላል። ለምሳሌ እገሌ ወይም እገሊት ከዚህ ቦታ ሄዶ ከዛ ቦታ ብትሆን የበለጠ ተዋጽኦ ያደርጋል ታደርጋለህ፣ ሌላ ደግሞ ከሚገባሽ ለዚህ ደረጃ ላለ ኃላፊነት ይበቃል አይበቃል የሚሉ አስተያየቶች በተወካዮች እንግዲህ ተወካዮች የህዝብን ደራሲዎች ናቸው በፓርላማ ውስጥ ያለው ማስተላለፍ ይቻላል። ይህ በሚከለክል ነገር የሚገኝ ይሄ ማለት ዝም ብሎ በሚደረግ አስተያየት ብቻ የጠቅላይ ሚኒስትሩ የስራ ሳሄድ የግድ በዛ ስር መውደቅ ማለት አይቻልም። ምክንያቱም ነው ይመጥናል እገሌ ይመጥናል ችል አስተያየ መጥን ምትል ይችላል አንዱ ደግሞ ምንም አይሉም ይችላለን። በአንድ ጊዜ አስቸጋሪ በተቻለ መጠን ከተወካዮች በኩል የሚደርጉ አስተያየቶችን ከግምት ውስጥ ማስገባት ይቻላል። በመጨረሻ እንግዲህ አይነት ነገሮችን ለማከናወን ኃላፊነቱ የጠቅላይ ሚኒስትር መርጦ መለስካቸውና ለአሜሪካ ድምፅ ሬዲዮ ከአዲስ አበባ